ሰላም ለእናንተ ይሁን በመላው ዓለም ለምትገኙ የተቀቡ የ900 ሰከንድ ዜና አድማጮቻችን እንደምን ሰነበታችሁ? ዜና በእግዚአብሔር ሰው ነብይ ደረሰ ለቀው አገልግሎት ተነክተው ፕሮግራሙን ለመካፈል ከፈረንሳይ ሀገር ድረስ የመጡ ቤተሰቦች ድንቅና ታምራት ተደረገላቸው። የደቡብ አፍሪካ ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። ከዜናዎቻችን ጋር አብራችሁን ቆዩ። በእግዚአብሔር ሰው ነብይ ደረሰ ለቀው አገልግሎት ተነክተው ፕሮግራሙን ለመካፈል ከፈረንሳይ ሀገር ድረስ የመጡ ቤተሰቦች ድንቅና ታምራት ተደረገላቸው። ጉባኤው በእጅጉን ያስገረመና ያነጋገረው ይህ ታምራትም ከቤተሰባቸው ውስጥ የመጀመሪያው ልጅ የሆነው ከሴት አጋንንታዊ ስርዓት ማለትም ወንድነቱን አስታ ሴት ልታደርገው ከምትፈልግ ከሴታዊ ስርዓት ነፃ ወጣ። ባንደበቱም ነፃ መውጣት ፈልጋለሁ ሲል ተደምጧል። እርሱ ብቻ አይደለም ይህ ወጣት ቀኝ እግሩ ከግራ እግሩ ያጠረ ሲሆን በወገብም ህመም ሲሰቃይ ቆይቷል። ታዲያ እግዚአብሔር በነብይ ደረሰ ለቀው አልፎ አስደናቂና ታምራት ተደርጎለታል። ቀኝ እግሩን ከግራ እግሩ እኩል ሆኖ ተፈውሷል። ይህን ያዩን ጉባኤና ቤተሰቦችም በእንባ ተሞልተው ደስታቸውን ሲገልጹ ነበር። ቶይ በጌታ በኢየሱስ ክርስቶስም ይሄ እግሩ እጄ ላይ እንዲያድግ ጸልያለሁ። አሜን። በኢየሱስም አሁን ይደግ። አሜን። አሁን ይደግ። አሜን። አሁን ይደግ። አሜን። አሁን ይደግ። ሎክ ሎክ አሁን ይደግ። አሜን። አሁን ይደግ። ታይ ለከ ለጌታ ለኢየሱስ ክርስቶስ አሜን። ክብር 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 ግሎሪ ከተጸለየለትም በኋላ በአዲስ አበባ በሚገኘው ሳሪስ አቦርሻ መሳራ ፊት ለፊት በሚራክል ቻፕል ተገኝቶ ፕሮግራም ሲካፈልና በአሁን ሰዓት ላይ በሙሉ ጤንነት ላይ እንደሚገኝ መረጃዎች ያሳዩናል። We'll be right back.
ባሳለፍነው ሐሙስ በነበረው በተቀበው የእግዚአብሔር ሰዎች ወንጌል አገልግሎት አለማቀፍ ቤተክርስቲያን በአዲስ አበባ በሚገኘው ሳሪሳ ቦርሻ መሳሪያ ፊት ለፊት ድንቅና ታምራት ሲደረግ ቆይቷል። በዚህም ፕሮግራም ላይ የእግዚአብሔር ሰው ነቢይ ደረሰ ላቀው በእግዚአብሔር ህልውና ተሞልቶ በኃይልና በስልጣን ሲያገለግል ቆይቷል። በጉባኤው ውስጥም በአጋንንት ጽኑ እስራት ታስረው የነበሩ ወገኖች ቁጥራቸው በእጅጉ የበዛ ነበር። ታላቅም የእግዚአብሔር እጅ ተገልጦ ብዙዎች ከተለያዩ እስራት ውስጥ ነፃ ወጥተዋል። በተገለጠውም ታላቅ የእግዚአብሔር ቅባት ሲረሰርሱና በኃይልም ሲሞሉ ነበረ። የእግዚአብሔር ሰው በእግዚአብሔር መንፈስ ተመርቶ በተቀባ ዘይት በአጋንንት ለታሰሩትና ለህሙማን መፈታት ሲጸልይ ነበረ። በዕለቱ ከተፈቱ ሰዎች መካከል አንዲት ሴት አጋንንት ሚስቱ ያደረጋትና ረጅም ዓመት ያለ ትዳር እንድትቆይ በመንፈሱም ዓለም ቀለበት ያደረገላት ሊለቃትም እንደማይፈልግ ሲናገር ቆይቶ በመጨረሻም ቀለበቱን አውልቆ ለቋት ሄዷል። የእግዚአብሔር መንፈስ በእግዚአብሔር ስነብይ ደረሰ ላቀው አልፎ ትዳርም እንደሚሰጣት የሥራ በሮቿም እንደሚከፈቱላት ሲነገራትና በተቀባም ዘይት ተጸልዩላት በደስታ ሄዳለች። በእንቅርት በሽታ ሙሉ ቤተሰቧ ሲሰቃይና ይታመሙ ከነበሩ ቤተሰብ አካል የሆነችው ከልጅነት ጀምሮ በዚህ ጎይተም ክፉኛ ስትሰቃይ በእርግዝናም ወቅት ይበልጥ ጎልቶ የወጣና ህመምና ስቃያ ይጨምር ነበረ። አንድ ቀን ግን ይህ የእግዚአብሔር መንፈስ ያረፈበት ኒው አንዊንቲንግ ኦይል ከጠጣች ጊዜና ሰዓት አንስቶ ያ ጎይተም ወይም እንቅርት ከሰውነቷ ላይ እንደጠፋና ፈውሷንም እንዳረጋገጠች እንዲህ ስትል ትመሰክራለች። እኔ ገነት ይባላል። የመጣሁት ከአዳማ ነው። የሆነልኝ ነገር እዚህ ጋር እንቅርት ነበረኝ ይወስድ ነበር እና ወንድሜ ከዚህ ዘይት ወስዶ በዘይት ውስጥ ውሃ አድርጌ ነው የጠጣው እና ተፈወስኩ። በአንዴ በቃ የለም ጠፋ። ሃሌሉያ። አሁን ደግሞ ከወደ ደቡብ አፍሪካ ልውሰዳችሁና የደቡብ አፍሪካው ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። ዴዝሞንድ ቱቱ በደቡብ አፍሪካ የጨቋኝ አፓርታይድ ስርዓት እንዲወገድ የታገሉና የኖቤል ሰላም ተሸላሚ ነበሩ። ሊቀ ጳጳሱ ከዚህ ዓለም መለየታቸውን አስመልክቶ የአገሪቷ ፕሬዝዳንት ሲሪል ራማፎሶ አረጋግጠው መግለጫ ወጥቷል። የእሳቸውን ማረፍ ነፃ የወጣች ደቡብ አፍሪካ በውርስ ያበረከቱት ድንቅ ትውልድ አካል ስንብት አንዱ ምዕራፍ መሆኑን ማሳያ ነው ብለዋል ፕሬዝዳንቱ። Black and white together! Oh, we are marching to freedom! ዴዝሞንድ ቱቱ በአገራችን ደቡብ አፍሪካ ሆነ በተለያዩ ሀገራት ስመጥር የሆኑና በስራ ምልክት ከሚታወቁ ግለሰቦች መካከል አንዱ ነበሩ ብለዋል። በደቡብ አፍሪካ ሀሳ ነጭ መንግስት ይተገበርና በጥቁሮች ላይ ከፍተኛ ጭቆና ግፍና አድላዊ በፖሊሶች ደረጃ የሚጫነው አፓርታይድ በመቃወም ከነበረው ትግል ጀርባ አንቀሳቃሽ ግለሰቦች አንዱ መሆናቸው ይታወቃል። በትግሉ ከአውሮፓውያን በ1948 እስከ 1991 ድረስ ቆይተዋል። አፓርታይድ ስርዓቱን ለማስወገድ በተደረገውም ትግል ለነበረው ሚና በአውሮፓውያን በ1984 የሰላም የኖቤል ሽልማት ተበርክቶላቸዋል። ፕሬዚዳንቱ ራማፎሶ ዴዝሞንድ ቱቱ አሪያ የሆነ መንፈሳዊ ጸረ አፓርታይድ እና ዓለም አቀፍ የሰብአዊ መብት ተሟጋች ናቸው ብለዋል። ፕሬዚዳንቱ ማከለው አቻ የማይገኝላቸው አርበኛ እምነት በስራ ካልታገዘ ትርጉም የለውም የሚለውን የመጽሐፍ ቅዱስ ግንዛቤ ትርጉም የሰጡ የመርህና ተግባራዊ መሪ ሲሉ ገልጸዋቸዋል። ለገት ያለ የአእምሮ ልዕልና ያላቸው ለትግሉ ታማኝና በአፓርታይድ ኃይሎች ላይ የአይበገሪነት ስሜት ያሳዩ በአፓርታይድ አገዛዝ ግፍ ኢፍትሃዊ ጭቆናና በደልን ላዩ ርህራሄን ላዩ እንክብካቤን የሚያሳዩ ነበሩ በማለት መስክረውላቸዋል።